ይህ የወሰን የማንነት ጥያቄን በሚመለከት በአገው ተነስቷል፣ በወደኔ ተነስቷል፣ በትግራይ ተነስቷል፣ በጉራጌ ተነስቷል። ይህን ነገር የኢትዮጵያ ፓርቲዎች በደንብ ታስቡበት። በሆነ አጋጣሚ ክልል የሚል ስያሜ ያገኙ ብሔሮች ሀገር ካልሆን ይላሉ። አሁን ኦሮሚያ ክልል የሚባል ካለ፣ ትግራይ ክልል የሚባል ካለ፣ አማራ ክልል የሚባል ካለ እነዚህ ሀገር መሆን ይመኛሉ። ሀገር መሆን ልማት አይደለም እኮ። ሀገር መሆን የሚያመጣው ነገር ካለ ነው ጥሩ የሚሆነው። ሀገር ሆኜ ይሄን አደርጋለሁ የሚል ነገር ሳይኖር እንደው ሀገር ልሆን ይላሉ። ቢኮዝ የክልል ጥያቄ ተመልሷል፣ ምን ዋጋ አለው? በልዩ ዞን ራስ የሚያስተዳድሩ አካባቢ ለምሳሌ አገው 100% ራሱን ያስተዳድራል። ራሱን በራሱ የሚያስተዳድር ህዝብ ነው። ልዩ ዞን ነው፣ ምክር ቤት አለው፣ በልጆቹ ይተዳደራል። ጥያቄው በአማራ ክልል ከመሆን በፌዴራል መንግስት ብሆን አይነት ጥያቄ ነው የሚሆነው። እንደተባለው ታሪክ አለው፣ እንደተባለው ትልቅ ህዝብ ነው፣ ጥያቄ የለም እሱ ላይ። እንዳልኩትም ደግሞ ግሉ ነው፣ ምንም ጥያቄ የለውም። ኦሮሞን፣ አማራን፣ ትግራይን ብዙ የሚያስተሳሰር ነው። አፋር የሚያስተሳሰር ህዝብ ነው። ሁሉም ሰው የሚፈልገው በጣም ድርብ የሆነ ታሪክ ያለው በኢትዮጵያ ፖለቲካ ውስጥም ሲግኒፊካንት ሮል የተጫወተ ኃይል ነው። ግን ጥያቄውን ተመልከቱ። አገው ራሱን በራሱ ነው የሚያስተዳድረው። ራሱን በራሱ ሲያስተዳድር ከህገ መንግስት አንጻር የጎደሉ ጉዳዮች ካሉ መጠየቅ መብቱ ነው። ግን አገው ከሲዳማ ከትግራይ የሚለየው ነገር ክልል አለመባሉ ነው እንጂ ምክር ቤት አለው፣ በራሱ ቋንቋ ይሰራል፣ በራሱ ቋንቋ ይማራል። ወደ እኔ ጋር ደግሞ ስትመጡ ገና እንደ አገው ብሔር አልተባለም፣ ልዩ ወረዳ የለውም። ጥያቄው ደግሞ አሁን ልዩ ወረዳ ይምጣ ነው። ከልዩ ወረዳ በኋላ ይቆማሉ እናያለን። ልዩ ዞን፣ ልዩ ክልል እያለ ይቀጥላል ነገሩ። ኤግዛምፕል ነው የማነሳው። ይሄን ነገር ብታዩ ጥሩ ነው። እኛ ለመመለስ ሙከራ አድርገናል። በዚህ አንታማም፣ እንደ ኢህአደግ አልዘጋ ነው። የህዝቦች ጥያቄ ለማስተናገድ ሙከራ አድርገናል። ክልሎች ጂኦግራፊካሊም በጣም ተራርቀው ታጭቀዋል ብለን ሞክረናል። እውነት ለመናገር ግን ምን አመጣ ያላችሁ እንደሆነ የደሞዝ ጥያቄ አመጣ። ክልል ክልል ክልል፣ ከዛ ዞን ዞን ዞን፣ ከዛ ኮብራ ኮብራ፣ ከዛ ደሞዝ የለም፣ ፓርላማ ላይ ደሞዝ መክፈል የማይችሉ ክልሎች አሉ የሚል ጥያቄ ተነሳ። ይሄ እኔ ስራ አይደለም። አንድ ክልል የራሱን ገቢ አሻሽሎ በህገ መንግስቱ መሰረት በፌዴሬሽን ቀመር የሚያገኘውን ሀብት ወስዶ ልማት ማምጣት የእሱ ስራ ነው። ግን አሁን ወረዳ እንሁን ዞን እንሁን ካልን በኋላ ለሆኑ ሰዎች ስራ ምንፈጥር ከሆነ ችግር አለብን።